Yes. እስቲ የሪቫይቫል ሰዓት በሉ እስቲ አንድ ሁለት ሶስት አራት አምስት ስድስት ሰባት ከፍ አድርጉ ለትጆቻችሁ ከዚህ ቀን ጀምሮ በሕይወታችሁ ላይ የሪቫይቫል ሰዓት ይቀጣጠል አገልግሎታችሁ ላይ ይቀጣጠል እቤታችሁ ላይ ይቀጣጠል በደረሳችሁበት ኢየሱስን ይዛችሁ ትቀጣጠላላችሁ ኢየሱስን ትገልጡታላችሁ እስቲ ስለ ኢየሱስ እናከራለሁ በሉ እስቲ ስለማ ሰላማ ሶስት ጊዜ ሰላቹ አሜን አንድ ሁለት ሶስት ከፈርጉ ጆቻቹን በነዚህ ጆቻቸው ላይ በጌታ በኢየሱስም ጨረር ይቀመጥበት እሳት ይቀመጥበት ኃይል ይቀመጥበት መርከምን የሚበላ እሳት ይቀመጥ አጋንንትን የሚበላ እሳት ይቀመጥ በሽታን የሚበላ እሳት ይቀመጥ ድህነትን የሚበላ እሳት ይቀመጥ ግንባራችሁ ላይ ጫኖቻችሁን አይኖቻችሁን ጨፍነው በጌታ በኢየሱስ በሉ እስቲ ማንኛውም የጨለማ ኃይ ማንኛውም የመርከም ኃይ ከዚህ ሰዓት ጀምሮ አሳለው በሉስ በኃይል በሉ አሳለው በሉስ ልቀቀኝና ወጣ በሉስ ወጣ በሉስ ወጣ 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 የብጀት መንፈስ የሞት መንፈስ የድህነት መንፈስ የድግምት መንፈስ የመስተፋቅር መንፈስ የጨለማ መንፈስ ወጣ ከውስጣቸው ወጣ ከውስጣቸው ወጣ ከውስጣቸው ወጣ ከውስጣቸው ወጣ ከውስጣቸው ኢየሱስ ጌታ ነው አውጡት እሳት በሉ እስቲ እሳት በሉ እስቲ ሁሉ ሰው አይኖቹን ይጨፍን በጸሎት መንፈሱ ነው በጸሎት መንፈሱ ነው እጆቻችሁን ከፍ አድርጉ አሁን ራሳችሁን መትፈቱበት ቤተሰባችሁን መትፈቱበት ራሳችሁን ነጻ መታወጡበት በመንፈሱ ሆናችሁ ቢዝነሳችሁ ነጻ ይወጣል ቤታችሁ ነጻ ይወጣል አምጧቸው ወደስ ነው ወደስ በኢየሱስ አስተኛችሁ ይቀርም ነው ካንዳንዶቻችሁ ላይ የዘመናት መርገም ዛሬ ተነቅሎ ይወጣል የዘመናት በሽታ ተነቅሎ ይወጣል ያስጨነቃችሁ ተነቅሎ ይወጣል ቤተሰባችሁ ያስለቀሰ ተነቅሎ ይወጣል አንድ መንፈስ አያለሁ ሁሉ ሰው አይኖቹን ይጨፍን ግንባራችሁ ላይ እጃችሁን ጫኑ አንድ ሴት ልጅ ላይ አያለሁ ቤተሰባቸውን ያስጨነቀ ያንከራተተ መንፈስ አያለሁ እሷንም ያንከራተተ ትውልድ የበላ መንፈስ ከላይ ላይ ጮሆ ይወጣል አሁን እሷ ነጻ ስትወጣ ቤተሰቡ በሙሉ ነጻ ይወጣል ጮሆ ይወጣል ካውስጡ አሁን እየተጨነቀ በውስጧ ላይ ያለው ቤተሰብ ያስጨነቀ ውጣ በኢየሱስ ስም አንተ ሊወደስ ለጌታ ክብር በደንብ አጨብጭቡ እስቲ ባክ አሰኝ ጫኑ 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 ግንባራችሁ ላይ አሁንም ሁለት መንፈስ አያለሁ እንደዚህ ከቤተሰብ ጋር ተገናኝቶ ቤተሰብን ያሰረ ትውልድን ያሰረ ይኸው ባንዷ ሴት ልጅ ላይ እየተገለባበጠ ያለ አውሬ አያለሁ እየተጨነቀ ነው አሁን እሳት መቶበታል እሳት ባለበት ቦታ ሰይጣን መቋቋም አይችልም ጌታ እንደዚህ ይለኛል እሷ ነጻ ስትወጣ ቤተሰቧ በሙሉ ነጻ ይወጣል ይለኛል ጫንችን እየተቃጠለ ነው ይሄ ዘንዶ አንድ ሁለት ሶስት ከውስጧ በኃይል ጮኸ አንተ አውሬ ወጋው በኢየሱስ ስም አጨብጭቡ ለኢየሱስ ክብር Yes! አንተ እየጮክና በኢየሱስ እየጮክና ከውስጥ እየጮክና ከውስጥ አንተ ሲጋስ ኢየሱስ ጌታ ነው እኔ አሁን በዚህ ሰዓት ማለት ከኔ ጋር ከገባችሁ በመንፈስ ማለት ነው ይሆነ አንዴ ተር የሚያደርግ መትረየስ ገብቷል እዚህ ቤት እስቲ ጩና አሜን በልባክ እስቲ በኢየሱስም ዛሬ ተደቅሎ ይወጣል አልፈልግም ውጣ በሉ እስቲ በኃይል በሉ እስቲ በኃይል በሉ እስቲ ከፈርጉ ለትጆች እሳት በዚህ እጅ ላይ አስቀምጫለሁ አጠገባችሁ ያለው ሰው ትከሻው ላይ አስቀምጦቻችሁ አሁን ባንዷ ላይ ያለው መንፈስ ይወድቃል ቤተሰቧን በልቻለሁ የሚል ዘርማን ዘርዋን በልቻለሁ የሚል ዛር ነኝ የሚል ዛር ውቃቢ የዛር የውቃቢ መንፈስ በኢየሱስ ለብዙ ዓመት የተመለከ መንፈስ ነው ማየው ተዋረድኩ ሲል አየዋል አሁን በኃይል ጮኸ ይወጣል ከውስጧ ላይ እየተጨነቀ ነው ቤት ይኸውት ወደቀ እዛ ጋር አጨብጭቡ ለጌታ ክብር ከየጮክ ላይ ላይ ላይ
يكبر سمو سيطرابت يتمرر عالجالم ماسس لو كاكر تبرر تبرر كاكر تبرر تبرر كاكر تبرر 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 بكا تبرر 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 بكا ሰሞኑን የሰይጣንን መንግስት ያፈራረስኩ ጌታ ሚሰጠኝን መልእክት እየለቀኩ ነበርና በቮይስ ይልኩልኛል አንተ ሰው ታቆማላ ታቆመም ስራችንን ለምን ነው መታፈርሰው ይሁን ነግረናሃል ይሉ መቼም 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 ቢሆን መቼም እቻንሰተን ለጣላቶች ወራን ሰማ አምልኮቶች ወራን ሰማ ስብከተን ትጭ መቼም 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 ቢሆን መቼም እቻንሰተን ለጣላቶች ወራን ሰማ አምልኮቶች ወራን ሰማ ስብከተን ትጭ ካፋርኩለት ቾቻች በኔ ላይ እሳት አለ በሉስ እሳት አለ በሉስ ጫኑ ግንባራቹ ላይ የእግዚአብሔር መንፈስ ያሳየኛል በሶስት ወንዶችና በሁለት ሴቶች ላይ የተቀመጠ የእብደትና የሞት መንፈስ ባንዳንዶቹ ላይ በድግምት ነው የተሰራው ባንዳንዶቹ ላይ በመስተፋቅር ነው የተሰራው ወጣት ወንድ ልጅ ላይ ያለው መንፈስ ሊያሳብደው ነው የሚፈልገው ዛሬ መንፈሱ ከላዩ ላይ ጮህ ይወጣል እሱ በበቀል ቅባት ይቀባል አለኝ ጌታ እሱ በበቀል ቅባት ይቀባል አለኝ ጌታ አሁን ይወላችሁ ከውስጡ እየተጨነቀ ነው እየተጨነቀ ላብላብ ይለዋል ያስጨንቀዋል ጩጩ ይለዋል ሮጣውጣውጣውጣ ያለው እያስጨነቀው ነው ወጣት ልጅ ነው የተማተ ደም አሁን በኃይል ጮኸ አለውና የብደት መንፈስ ወጋው በኢየሱስም ተመታ መቼም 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 ቢሆን መቼም እቻል ሰጠን ለጣላቶች ወራን ሰማ አምልኮን ትጪ ወራን ሰማ ሰብከተን ትጪ መቼም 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 ቢሆን መቼም እቻል ሰጠን ለጣላቶች ወራን ሰማ አምልኮን ትጪ ጫኑ አንደኛው ልጅ ደግሞ አያለው በመንፈሴ የሚገርም ነው ሰይጣን ድሩዬ አደርጋዋለው ህይወቱን አበላሻለው ብሎ በጫት የተደገመበት ድግምታ ያ በጫት ወደቀ መቼም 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 ቢሆን መቼም እቻል ሰጠን ለጣላቶች ወራን አምጣው ወራን ሰማ ስብከተን ትጪ መቼም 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 አንተ ደስ ያለው ሰው ከኔ ጋር መቼም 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 ቢሆን መቼም እቻል ሰጠን ለጣላቶች ወራን ሰማ አምልኮን ትጪ ወራን ሰማ ጫኑ እዚ ጉባኤ ውስጥ የጉባኤውን በረከት ያዝ ጉባኤውን እሰር ህዝቡ ላይ አዚምን ድንዛዘን ጣል ተብሎ ከጥልቅ የተላከ አንድ ያውሬ መንፈስ አለ ጫኑቻቹ ወጣት ወንድ ልጅ ላይ ነው የተቀመጠው ላዩ ላይ ተጠምጥሞ ያለው ህዝቡ እንዳይጸል እንዳይቀደስ እንዳይባረክ ምን እንደው ያከላል ቤትም ያከል ላዩ ላይ ተቀምጦ ያለው ይሄ አውሬ አሁን ጮታል ካውስቶ ደበየስ ጮታል በኢየሱስ ከአንድ ሚሊየን በላይ አጋንንቶች ላይ ሁሌ ተቀምጣዋል አብዛኞቻችሁ ድንዛዜ ውስጥ የገባችሁት በዚህ መንፈስ ነው በረከት የላችሁ ሰላም የላችሁ ድንዛዜ ውስጥ ነው ያላችሁ ይሄ መንፈስ አሁን ጮታል ካውስ ወካው በኢየሱስ ክርስቶስ ተገለበጠ አጨምጮ ለጌታ አደረ አደረስ መቼ መቼ አገልግሎት መቼ መቼም ቢሆን መቼም እቻል ሰጠን ለጣላቶች ወራን ሰማ አምልኮን ትጪ ወራን ሰማ ስብከተን ትጪ መቼ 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 መቼም ቢሆን ዛሬ ማታ ለሊት ብዙዎቻችሁ ለጸሎት ተነሳላችሁ ምክንያቱም ላያችሁ ላይ የተጫነው አውሬ ተገለበጠ ስቲያንሶ ተገለበጠ ይበልስ ፈረሰ ይበልስ
چان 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 گمبر لے حافی کاتور یا فارا بمکابر افر یتدگم باد گم تھایا لپاند سیت لچلا یب جتنا یموت وان فس ککر بگزے ودزیز اگروا یتنک اکلنے اللو تین آئی لاتم سلام اللہ تھا چنک اللہ توان باہی لیا قاتلا تھا بہلمو یمیاس فران اگر تھایا لچ بمکابر افر یتدگم دگم انکوائی بیتے دو یمکابر افر لے اس دگمو ودک ابی یسوس لائی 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 እንደናንተን ሊፈዝጅ አልቆም ለጌታ ክብር ሰጥቼ ከዛ ቀባት ጋር ነው ይገናኛለሁ ይውላ አይታችኋል ሰው በሌለበት ነው ያቆማት እኔ በራያይ ነው ወይ ወንበር ለፈትፈቷት ያው ለአሁን ሰው ባይኖር እዛ ጋር ይውላ ብቻዋን ነው የቆመችው አያቾ ያጋንን ታሰራ ይሄ ነጠል ብሎ የሚቆሙ ሰዎች እኔ አላምናቸውም እኔ ምክንያቱም እግዚአብሔር ሰው ነኝ አቃለሁ መንፈስ አውቆ ዞር ያረጋቸዋል በሉ ለ30 ሰከንድ ቤታችሁን ቤተሰባችሁን ትውልዳችሁን እየፈታችሁን ጸልዩስ ላራከቶ ብራሃዲጋ ረበከታኖስ ላቶ ሬዲኪ አብርሃ ኢልካባራዶስ ያሎፋ ለብራካዱያ ኢላራዱካባስ ያሎፋ ለፌኒኪ አብርሃዲጋስ አንድ ጊዜ ሁለት ጆቻቸው ወደዚህ ዘርጉ እሳት አንዳንድ አገልጋዮች ያዙና አንዳንድ በሉት ከላያቸው ላይ እናንተ ደግሞ ያፈረሳችሁ ጸልዩ ከላያችሁ ላይ ያራገፋችሁ ጸልዩ ካም ኦን ቀጥል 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 አገልጋዮች ቶሎ ቶሎ ታይ በኢየሱስ ሶስ ጊዜ ጩናው ጣባህ አንድ ቀጥል ባ አንድ ቀጥ ሁለት የመጨረ ጩናው ወጣ አንሳ ና አንሳ ተረስ ተመርከክ ተመርከክ ታይስ Jesus dem saati bla wida kaus chuna ta bahai chuna ta bahai so six ba haile chu katel bahai holat kat na bachar hil ba yesu so six ze chuna wida kaus ta bahai chuna ta bahai saati bla chuna holat chuna ta bahai chuna ta bahai saati bla ba haile chu kaus ta ለመጨረሻችሁ ነው ወደ ካውስቷ እሳት ይብል ሄድ በኢየሱስ ስም አንሳ ወደ ካውስቷ በኢየሱስ ወደ ካውስቷ ሶስት ጊዜ ጩ ነው ወደ ካውስቷ ባይ አንድ ቀጥል ለመጨረሻችሁ ነው ወደ ሄድ በኢየሱስ ቀጥል ባይ ሶስት ጊዜ ጩና ወጣ ካውስቷ እሳት ይብላ ቀጥል ባይ እሳት ይብላ ሄድ ካውስቷ እሳት ይብላ ቀጥል ባይ መንግስት ይፍረስ ወደ ካውስቷ እሳት ይብላ ወደ ካውስቷ እሳት ጩና ወጣ ቀጥል ባይ እሳት ይብላ አንድ ሁለት ሶስት ጩና ወጣ ካውስቷ ተቀጥል ባህይልጭ ለመጨረሻ ሄድ በኢየሱስ አንሳ ወደ ካውስ በኢየሱስ ወደ ካውስ ሶስት ጊዜ ጩና ወጣ ካውስ እሳት ይብላ ቀጥል ካውስ ተውታ ካውስ እሳት ይብላ
تنس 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 ناودني عايزو هيوتن لمام مساكاكل انت دوريه لمادرك وانت لا يتسرى ايچل لما هاي الاغزابير كانت لا يزاري متوار آمين اينيني زمناچو يتباركيو